ሃይ እንዴት ናችሁ? አቤኔዘር ነኝ። ዛሬ ዴይ 30 አንድ ወር ገብተናል። ዋው አንድ ወር ገብተናል። 30 ቪዲዮ። ዛሬ ስፔሻል ዴይ ነው። በሳምንት 3 ቪዲዮ ማለት ነው። 4 ቪዲዮ ሊሆን ይችላል። አንዳንዴ መጀመሪያ አካባቢም ተከታይ አፕሎድ እያደረኩ ነበር። ብቻ ዴይ 30 ገብተናል። ዋው ፎሬክስን ተጠቅመን $100,000 ለመቀየር የጀመርነው ቻሌንጅ ነው። አዲስ ለሆናችሁ ሰዎች እና በአንድ ወር ውስጥ ምን እንደተማርኩ ነግራችኋለሁ። እመኑኝ ይጠቅማችኋል። ቪዲዮውን እስከ መጨረሻው እዩት። በመጀመሪያ እንዴት ናችሁ ጋይስ? ኦልሞስት 3 ቀን ሆኖናል ቪዲዮ አፕሎድ ካደረኩኝ፣ ካለፈው ቪዲዮ ማለት ነው። ጋፑን እየቀነስኩ ነው። ያለፈው ጊዜ 5 ቀን ነበር ጋፑ ወሰድኩት፣ 4 ቀን 3 ቀን። አሁን ደግሞ ክላስ ይጀምራል። እንዴት እንደማደርገው አላውቅም። ብቻ ያለፈው ቪዲዮ ላይ ላይክ ትሬድም አድርጌ ነበረ። ኮሜንትም ጻፉልኝ ብያችሁ ነበረ። የትኛው ኢትዮጵያ ላይ አሪፍ ብትሉ ትሬደር ብዙ ሰዎች ጽፋችሁልኛል። ግን በብዛት የተደጋገመው ኤስ ትሬደር ነው። ከዚህ በፊት ትምህርቱን አይቼ አላውቅም። አሁን እስቲ ለማየት እሞክራለሁ። ብቻ እንዴት ናችሁ? ዛሬ እስቲ የወር እውቀቴ አጠር አድርጌ ማለት ነው ሰብስቤ ልስጣችሁ በነፃ። ሶ አጌን ቴንክ ዩ ጋይስ፣ በጣም አመሰግናለሁ። ሰብስክራይብ እያደረጋችሁ ነው፣ በእውነት በጣም አመሰግናለሁ። ኮሜንታችሁንም እያነበብኩ ነበረ። በጣም ደስ የሚል ኮሜንት ነው የምጽፉልኝ። የሆነ ሪስፔክትድ የሆነ ኮሚኒቲ ነው ያለኝ። በጣም ነው ደስ የሚለው። ስርዓት ያለው ኮሚኒቲ ነው ያለኝ። የሆነ ብቻ በጣም ነው የማመሰግነው። አምግላድ ቱ ዩ ጋይስ። በጣም ደስ የምትል ኮሚኒቲ ናችሁ። በጣም አመሰግናለሁ። ሰብስክራይብ ያደረጋችሁ ሰዎች አሁንም ሰብስክራይብ አድርጉና ሰብስክራይብ አድርጉ። ቪዲዮንም ላይክ አድርጉ፣ ምክንያቱም ሌሎች ሪኮማንድ እንዲያደርግም። አሁንም ኮሜንት ላይ አስተያየታችሁን ጻፉ። የተጠቀማችሁበት በእኔ ቪዲዮ ሊሆን ይችላል፣ ወይም ደግሞ እናንተ ኤክስፒሪያንስ የሆነ ትሬደር ከሆናችሁ ጀስት ዊዝደማችሁን ኮሜንት ላይ አስቀምጡ። ለአይ ብቻ ለማነበው ሌላ ሰውን ኮሜንታችሁን ገብቶ ስለሚያነብ ይጠቀምበታል። ስለዚህ ዋይዝሊ ኮሜንታችሁን ሁላችሁም እንድታስቀምጡ ሪኮማንድ አደርጋችኋለሁ። ሌሎችም ሲያደርጉ አንድ ወር አክቹዋሊ አንድ ወር አይደለም፣ ቤዚካሊ እኔ ከጀመርኩኝ ከአንድ ወር በላይ ሆኗል። ማለት አንድ ወር ከ2 ሳምንት፣ አንድ ወር ከሳምንት፣ አንድ ወር እንዲህ ነገር ነው። ቪዲዮ ኮንስታንትሊ አፕሎድ ዴይሊ አፕሎድ ያደረኩ አልነበረም። ለምሳሌ ቀን 30 ቀን 29 ምናምን ስል ኮንስታንትሊ አፕሎድ ያደረኩ ሳይሆን 29ኛ ቪዲዮ እንደማለት መውሰድ ትችላላችሁ። ቀን ብዬ ስለጀመርኩ በዛ ነው የምቀጥለው። እና መጀመሪያ የተረዳሁት ነገር ነበረ ፎሬክስ ከመጀመሪያ በፊት ማለት ነው። ከዛ ፎሬክስ ጀምሬ ደግሞ አንድ ወሩን ከጨረስኩ በኋላ ምን አይነት ምንድን ነው የሚባለው ስኪል ነው ዊዝደም ነው ብቻ ስለ ፎሬክስ ከአንድ ወር በኋላ ያለኝን እንትን እነግራችኋለሁ። ኢንስታግራም ላይ ፎሎ አድርጉ። እዛ ላይ አንዳንድ አፕዴቶችን ልለቅ እችላለሁ። ፖስት ማድረግ አልጀመርኩም፣ ግን ስቶሪ ላይ እንትን እላለሁ። ከዛ ፖስት ማድረግም ጀምራለሁ። አንዳንድ ሪሎችንም ፕላስ ደግሞ ፎቶችን ፖስት ለማድረግ እሞክራለሁ። ብቻ ኢንስታግራም ላይ ፎሎ አድርጉ፣ ቴሌግራም ላይ ኢንጆይ አድርጉ። የተማርኳቸው ነገሮች ልናገር። አንደኛ ፎሬክስ ቀላል አይደለም። መጀመሪያ ሲጀምር አብዛኞቻችሁ ለምሳሌ ስለ ፎሬክስ ያወቃችሁት ውጭ ላይም ባሉ ሰዎች ሊሆን ይችላል፣ ወይም ሀገራችን ውስጥ ባሉ ሰዎችም ጎበዝ የሆኑ ትሬደሮች ከእነሱ ሰምታችሁ ሊሆን ይችላል። እና እነሱ ሰዎች ደግሞ በጣም ሌክዠሪ ላይፍ እየኖሩ ዱባይ ሰምዌር ብቻ እየተዝናኑ ምናምን ነገር ፎሬክስ ህይወት የለውጠው ምናምን እያላችሁ ነው የሰማችሁት። እኔም እንደዛ ነው የሰማሁት። በሌላ በኩል ሰምቻለሁ፣ በዚህ በእነሱም በኩል ሰምቻለሁ ስለ ፎሬክስ ማለት ነው። መጀመሪያ አካባቢ ስለ ፎሬክስ ያለኝ አስተሳሰብ ጀስት እስካም ይመስለኝ ነበረ። ቆይተዋል። ያው ብቻ ላይክ ስለ ፎሬክስ ዲፕሊ ከማወቂ በፊት የነገር እስካም ነው። ምክንያቱም ክሪፕቶ እንዲህ ነገሮች ሙሉ እስካም ነው ብዬ ነበር ማስበው። ሙሉ ደግሞ እያወቅኩ ስመጣ ስለ ፎሬክስ ያለኝ አስተሳሰብ ምን እንደነበረ ታውቃላችሁ? ላይክ ትሬድ ማድረግ ከጀመርኩኝ በቃ ይቀለኛል። ፕላስ ደግሞ እንዲህ ሀያስ ደረጃ ላይ ያሉ ሰዎችን እንደዛ መሆን ይቻላል ግን ቀላል ነው ምናምን ነገር ብዬ አስብ ነበረ። እናንተም አብዛኛውን ሰው ያስብ ነበር። ምክንያቱም ፎሬክስ ለመጀመሪያ ያሰበ ሰው በቃ የቱን መኪና ልግዛ ብሎ እየመረጠ ነው ገና በስርዓት ሳይገባ ማለት ነው። በተለይ ወደ ትሬዱ የት ሀገር ልዝናና እያለ
እንደዛ እየመረጠ ነበርና ቀላል ብላችሁ ታስቡ ነበረ፣ ግን ሲገባ ቀላል አይደለም። እኔ ከአንድ ወር ኤክስፔሪንስ በኋላ ነው የምነግራችሁ። ጎበዝ የሆናችሁ ሰዎች ታውቁታላችሁ። አዲስ ሆናችሁ ሰዎች ወይም ወር ያልሞላችሁ ሰዎች ወይም ደግሞ ይሄ የምታዩ ሰዎች ገና ለመጀመሪያ ያሰቡ ሰዎች ላኩላቸው ቪዲዮውን። ምክንያቱም ፎሬክስ ቀላል አይደለም። ኦኬ ፎሬክስ ቀላል አይደለም። መማር ያስፈልጋል፣ ዲሲፕሊን ያስፈልጋል፣ ኮንስታንት መሆን አለባችሁ። ወጣ ገባ እያላችሁ የሚደረግ ነገር አይደለም። ይሄ ራሱን የቻለ እንደ ፊልድ ሰሩት። በቃሽ ለምሳሌ ሶፍትዌር የምትማሩ ሰዎች ፊልድን ሳስቀድም እኮ እሺ ሜዲሲን ነው ሜዲሲን ዴንታል የምትማሩ ሰዎች እንደዛ ፊልድ ሰሩት በስርዓት ራሱን የቻለ ስርዓት ያለው እንደ ፊልድ አድርጋችሁ ሰሩት። ምክንያቱም አለዛ ጋምብል ነው የሚሆንባችሁ፣ ጋምብል እያደረጋችሁ ነው። ስለዚህ ኢትስ ናት ኢዚ። ኦኬ ቀላል አይደለም። እንግሊዝኛ እየቀላቀልኩ ነው። ሁለተኛ ፎሬክስ ቁማር ነው፣ ቁማርም አይደለም። ከአንድ ወር በኋላ የተረዳሁትን ነው የምነግራችሁ። ሜቢ ከአንድ ዓመት በኋላ ሀሳቤን ልቀይር እችላለሁ፣ ግን በአሁኑ ሰዓት ያለኝ አረዳድ ፎሬክስ ቁማርም ነው ቁማርም አይደለም። ላስረዳ። ላይክ ኮሜንት ላይ ምንድን ነው ታወር ከማለት በፊት አንዴ ላስረዳ። ተረጋጉ። ቁማር ያልኩበት ምክንያት ለምሳሌ ያ ኢትዮጵያ ላይ ያሉ የቤቲንግ እንትኖችን ብትሉ ሊሆን ይችላል፣ ወይም ሌላ ቦታ ያሉ የጋምብሊንግ እንትን ሙሉ ለሙሉ እንደ ላክ እንደ እድል ነው የሚወሰደው። ገብታችሁ የሆነ ነገር ላይ ቤት ታደርጋላችሁ፣ በእድላችሁ መሰረት ታገኛላችሁ። አሁን አንድ ሰው ፎሬክስ ላይ ገብቶ ዩሮን ለምሳሌ ትሬድ ቢያደርግ ዩሮ ዩኤስዲ ማለት ትሬድ ቢያደርግ እንደገባ ባይ ቢል ዝም ብሎ ያለምንም አናሊሲስ ምናምን ነገር ባይ ቢል እንደ ለኪ ሆኖ ግራፉ ከፍ ቢል እና ፕሮፊት ቢያገኝ ይህ ሰው ቁማር እየሰራ ነው እንጂ ትሬድ እያደረገ አይደለም። ምክንያቱም ኮምፕሌትሊ በላክ ነው የገባው። ገብቷችኋል አይደለ? ቁማር አይደለም ያልኳችሁ ደግሞ ዛሬ ኖርማል ጋምብል የምታደርጉበት ፕላትፎርም ላይ ተምራችሁ እንትን ማለት አትችሉም፣ ፕሮፊት ማግኘት አትችሉም። ተምራችሁ ማለት ነው እንዲህ ላርጉላችሁ ፕሮፊት ማግኘት አትችሉም። ለምሳሌ አንዳንድ ጓደኞች አሉኝ ሮኬት እቺ እንትን የምትለዋለቻ ጌሙ ማለት ነው ቁማር እና ብቻ ካልኩሌት ያደርጋሉ። አሁን በጣም እንዲከፍ ካለ ቀጣይ ደግሞ እንደዚህ እንትን ያለው የገባችሁ ሰዎች ይገባችኋል። ያልገባችሁ ሰዎች ግን በቃ ሴም አላወቃችሁ ብቻ እንዲህ አይነት ቁማር አለ ሮኬት እንትን እና በቆጠሩ ቁጥር ተባዝቶ ብር ይመጣለች ምናምን ነገር። የገባችሁ ሰዎች ታውቃላችሁ፣ ያልገባችሁ ሰዎች ደግሞ ዶንት ወሪ ፎርጌት። ኦኬ ብቻ ተምራችሁ ካልኩሌት አድርጋችሁ ፕሮፊት ማግኘት አትችሉም። ፎሬክስ ጋር ግን ራሱን የቻለ ዲሲፕሊን አለው። ላይክ አይ ሴድ ኮርስ ነው እና ፎሪን ኤክስቼንጅ በትምህርት ጎበዝ መሆን ትችላላችሁ። የዛኔ ቁማር አይሆንም። ስለዚህ ቁማርም ነው ቁማርም አይደለም። ከአንድ ወር በኋላ የተረዳሁትን ነው የምነግራችሁ። ሶስተኛ እናንተን ፕሮፊቴብል እንድትሆኑ የተዘጋጀ አይደለም። ሰዎችን ፕሮፊት ለማስገኘት የተዘጋጀ አይደለም። ልክ አይቷቸው ምናምን ነገር ሰው እኮ ተቸግሯል ምናምን ነገር እስቲ እንርዳቸው ብለው የመጣ እንትን አይደለም። ላይክ የእርዳታ ድርጅት አይደለም። ኦኬ የእርዳታ ድርጅት አይደለም። ለማትረፍ የመጡ ናቸው። ገብቷቸዋል አይደለ? ለማትረፍ ነው። ለዛ ነው ሊኩዲቲ ምናምን ነገር ስንል ሊኩዲቲ ሰብስቦ ብራቸውን ሲሰበስብባቸው ሰው እንዲያተርፍ አይደለም። ካገኘ ሊኩዲቲ ለምን ብራችሁን የካፒታላችሁን ሙሉ ዛሬ አታስቀምጡም? ፕሮባብሊ ስቶፕ ካላስቀምጣችሁ በጣም አግሬሲቭሊ ነው ትሪት የሚያደርጋችሁ። ገንዘባችሁን ሙሉ ነው የሚያሳጣው። ገብቷቸዋል አይደለ? ስለዚህ እናንተ ትርፋማ እንድትሆኑ የተዘጋጀ ነገር አይደለም። ይሄን ማወቅ አለባችሁ። ፎሬክስ ጀምሩ ጀስት ዝም ብሎ ግራፍ ፍላክቹዌት እያደረገ እናንተ ባይሴል እያላችሁ እናንተ ብቻ የምትጠቀሙ አይደለም። ትርፍ ለማግኘት የተዘጋጀ ነው። ገብታችኋል አይደለ? ትርፍ ለማግኘት የተዘጋጀ ማለት ደግሞ ጋምብል ለማድረግ እንትን ያለችሁበት አይደለም። አንዳንድ ሰው እንዲህ ሲያወራ ስለሰማው ትርፍ የሚያገኝ ሰው አለ ስለዚህ ጋምብል ነው። እንደዛ ጀነራላይዝ አታድርጉ። ገብታችኋል? አፖርክ አለ ለምሳሌ አፖርክ ላይ ሰርቻለሁ እኔ ፕላትፎርሙ ይጠቀማል። ገብታችኋል አይደለ? ስለሚጠቀም ነው ያ ፕላትፎርም እዛ ጋር ያዘጋጀው። ሰው እኔ የምጠቀማለሁ ፕላትፎርም ይጠቀማል። ፎሬክስ በዛ ሚንስ ወስዳችሁት
የሚጠቀም ሰው ስላለ ጋምብል ነው ምናምን ነገር እንደዛ ስለሰማሁኝ በዛ ሀሳብ አልስማማም። ጀስት የሚጠቀም ሰው አለ። እናንተ እንድትጠቀሙ ሳይሆን የሚጠቀም ሰው አለ። እናንተ መጠቀም ትችላላችሁ። ገብቷችኋል አይደል? አራተኛ ደግሞ በጣም በቅርብ የተረዳሁትን 1 ወር ከመሙላቱ በፊት የተረዳሁት ምንድን ነው፣ ባይም ያለ ሰው ሴልም ያለ ሰው በሁለቱም በኩል ሊኩዊዲቲ ግራፍ አድርጎ ነው የሚሄደው እንትኑ ግራፉ ማለት ነው። በጣም የተረዳሁት ነገር ግራፉን ቁጭ ብዬ ሳየው በጣም ደጋግሜ ሳየው የተረዳሁት ነገር ይሄ ነው። ባይ ሳይድም ማነው ባይም ሴልም ያለ የሁለቱም ሊኩዊዲቲ ግራፍ አድርጎ ነው የሚሄደው። እናንተ ትሬደር ስትሆኑ ያው እኔም ትሬደር ሲሆን ማሰብ ያለብኝ ነገር እንዴት ነው ከሁለቱም የማመልጥ። ስለዚህ እንደዛ ማድረግ አለባችሁ። 5ኛ ከአንድ ፔር ወደ ሌላ ፔር ከአንድ ስትራቴጂ ወደ ሌላ ስትራቴጂ እንደ ካንጋሮ እንደኔ አትስለሉ። ምክንያቱም እኔ ስዘል ነበረ ይህን ስትራቴጂ ይዛለሁ በደንብ ሳላውቀው በአንድ ዴሞ ትሬድ ከከሰርኩ በኋላ ወደ ሌላ ሄዳለሁ፣ በዚህ ሞክራለሁ፣ ከከሰርኩ በኋላ ወደዚህ ሄዳለሁ፣ እንደዚች እያልኩኝ እየዘለልኩ ነበረ። ስለዚህ እናንተ ወይ 2 ፔር እኔ የማደርገውን ነው ወይ 2 ፔር ወይ 1 ፔር መጣችሁ አንድ ስትራቴጂ ላይ ስቲኮናችሁ ያንን ላይ ማስተር ለመሆን ሞክሩ። አሁን ለምሳሌ እኔ የመረጥኩት ስትራቴጂ አለ፣ እሱ ላይ ጎበዝ ለመሆን እየሞከርኩ ነው። በጣም አድካሚ ስትራቴጂ ነው ለማወቅም ላይ ብቻ ታይም ይፈጃል። እሱን ለማወቅ እየሞከርኩ ነው። ፕላስ የመረጥኩት ፔርም ስፔሲፊክ አድርጌ አስቀምጫለሁ። እነዚህን በ1 ወር ውስጥ ተምሬያለሁ። እኔ ደግሞ ከሌሎቹ አድቫንቴጅም አለኝ ዲስአድቫንቴጅም አለኝ እዚህ ሼርሱ መስራቴ ማለት ነው። ምክንያቱም ከዚህ በፊት ማንም የሰራ ሰው የለም እንደዚህ ማለት። አንዳንዶቹ ከመጡ ወደዚህ ምናምን ነገር ብለዋል፣ ግን እነሱ ኤክስፔሪንስ ያላቸው ሰዎች ነው። እኔ ምንም ኤክስፔሪንስ የለኝም። ትዝ ብላችሁ ከሆነ የመጀመሪያ ቪዲዮ ላይ ፎሬክስ ምንድን ነው ብዬ ዋትስ ፎሬክስ ብዬ ነው ቪዲዮ ማየት የጀመርኩት እና የዛን ጊዜም ተናግሬያለሁ። አብዛኞቻችሁ የዛን ዴይ ዋን ላይ ማለት ነው ካላያችሁት እዩት። ዴይ ዋን ላይ እኔ ከእናንተ አንሳለሁ ማለት አሁን ቪዲዮ ላይ ከምታዩት ወይ ከእናንተ እኩል ላይ ወይ ከእናንተ አንሳለሁ እንጂ ቪዲዮ ከምታዩት ከማናችሁም ስለ ፎሬክስ እውቀት የለኝም ብያለሁ እና እንደኔ ከዜሮ ጀምሮ ወደዚህ ለመድረስ የተነሳ አለ ብዬ አላስብም። እና አድቫንቴጅ እና ዲስአድቫንቴጅ አለኝ ያልኳችሁ መጀመሪያ አድቫንቴጅ እንዳልኳችሁ ያው ግሬት የሆነ ኮሚኒቲ አለኝ፣ የሚያግዘኝ ሰው አለ፣ የሚያበረታታኝ ሰው አለ። ሪዝን አገኛለሁ እንድቀጥል፣ ኮሚትድ እንደሆንም ሪዝን አገኛለሁ። ያ አንደኛ አድቫንቴጅ ነው። ዲስአድቫንቴጅ ደግሞ ዲስአድቫንቴጅ ትንሽ ይበዛል መሰለኝ። አንደኛ ሎድ አለ። ትሬድም እያደረጋችሁ ቪዲዮ ሪከርድ እያደረጋችሁ ኤዲት ማድረጉም አለ። አሁን የ6 ሰዓት ቪዲዮ ነው ካፕከት ላይ አስቀምጬ 6 ሰዓቱ ነው እየመረጥኩ ከ6 ሰዓቱ ጋር እያወራው እንደሆነ ለማወቅ እንትን ይላል። የማውራው ቦታ ላይ መርጬ እስካገኘው እሱን ኤዲት እያደረኩኝ ትንሽ ኤዲቲንግ ማኖቻ ቪዲዮ መስራቱ ላይ ሃርድ ሊያደርገው ይችላል። ፕላስ ደግሞ እኔ ሜን ምክንያት ትሬደር አይደለሁም፣ የራሴ የሆነ ስራ አለኝ የምሰራው ስራ ማለት ነው። ስለዚህ ከሱ ጋር ያ እንዴት ይጋጫል ነው የሚባለው፣ ይጋጫል ሳይሆን ብቻ ሁለቱን አብሮ ለማስኬድ ትንሽ ይከብዳል። ማታ ሙሉ እንትን የምልበት ታይም አለ፣ ማልተኛበት ጊዜ አለ። ምክንያቱም አንድ ክላይንት በዚህ ሰዓት ይድረስ ካለ ስራ ማለት ነው በዛ ሰዓት የግዴታ ማድረስ አለብኝ። ፕላስ ደግሞ ያው ነገ ቪዲዮ አፕሎድ አደርጋለሁ ብያለሁ። የነገውን ደግሞ ኤዲት አደርጋለሁ ምናምን ነገር ክላይንቶችን ነው የማወራው ራሴኝ። ብቻ ትንሽ እንትን ነው ታፍ ነው ነገሮቹ ላይ ማለት ነው። ፕላስ ደግሞ አሁን ክላስ ልገባ ነው። ሶፍትዌር ተማሪ ነኝ። ሶፍትዌር ደግሞ የምትማሩ ሰዎች ታውቃላችሁ፣ አንድ ኮድ ላይ ቁጭ ብላችሁ ለብዙ ሰዓት ልትቀመጡ ትችላላችሁ። የሆነች ይችላል ዌብሳይትም ቢሆን ምንም ላይ ብቻ ብዙ ሰዓት ታይም ታጠፋላችሁ። ፕላስ ደግሞ አሁን ፕሮጀክቶቹ ምናምን ነገር ይደራረብባችኋል። ያው እግዚአብሔር ያግዘኛል ብዬ ነው እንጂ እመክራችሁ እናንተ በወጣትነት ጊዜ ልፉ፣ ጉልበት አላችሁ። ስለዚህ ድቀሙ፣ ደክማችሁ በኋላ ውጤታችሁን ታያላችሁ። ምንም ጥርጣሬ የለኝም ያሰብኩ ደረጃ ላይ እንደምደርስ ማለት ነው።
ዘራችሁትን ነው የምታጭዱት ሁላችሁ ማለት ነው። በወጣትነታችሁ የሆነ ነገር ላይ ታይማችሁን ተሰልፉ ከሆነ በላይክ ቤተሰብ ስትመሰርቱ ሊሆን ይችላል። ቀጣይ ላይ የማትፈልጉት ህይወት ነው የምትኖሩት። ሰክሰስፉል ትሬደር ሆናለሁ ወይ? ጥርጥር የለውም። የራሴ ካምፓኒ ይኖረኛል ወይ? ምንም ጥርጥር የለውም። ምክንያቱም እያለፋሁበት ነው። ብቻ ላይክ ስለዚህ ጉዳይም አንድ ቀን አወራቸዋለሁ። ስለ ራሴ የምሰራቸው የፍሪላንስ እንትኖች ስለነሱ ጉዳይ አንድ ቀን በስርዓት አወራቸዋለሁ። የምትፈልጉ ከሆነ ኮሜንት ላይ አስቀምጡ። ቪዲዮውን ላይክ አድርጉ። ታይታችኋል አይደለ? ፕሮሞሽን ኮሜንትና ላይክ እንድታረጉ ወዳቸዋለሁ። እና አንዳንድ ሚን ኮሜንቶቹም አይጠፉም። ከስንት አንዴ ዩቲዩብ ላይ ከስንት አንዴ ነው የሚያጋጥመኝ። ከ4 ከ5 ቪዲዮ ላይ አንድ ኮሜንት ነው የሚያጋጥመኝ። በቃ ዩቲዩብ ላይ ማለት ነው። ዩቲዩብ ላይ በጣም ምንድነው የሚባለው ዲሲፕሊን የሆኑ ሰዎች ናቸው ያሉት። ሰብስክራይብ ያደረጉኝ ሰዎች በጣም ዲሲፕሊን የሆኑ ሰዎች ናቸው። ትላልቅ ቻናል ያላችሁ ሰዎችም እና ዩቲዩበርም እንዲሁም ደግሞ ሌሎችም የሆኑ ብቻ በጣም ዲሲፕሊን የሆነ ኮሚኒቲ ያለኝ፣ ለዛም በጣም አመሰግናለሁ። እና ከዩቲዩብ ላይ ከስንት አንዴ ነው ዲስክሬጂንግ ኮሜንት የሚያጋጥመኝ። 5 ቪዲዮ ሰርቼ ከ5 ቪዲዮ አንድ ቪዲዮ ላይ እንደ ድንገት አንድ ኮሜንት ይጽፋል። እኔ አልደልትም። ለምንድን ነው የምደልተው? አየዋለሁ። ኪልኪሽ ምንም ማለት ነው። ቲክቶክ ላይ ደግሞ ዝም ብሎ ስክሮል እያደረጉ ስለሆነ ስለ እኔ ማንነት አያውቁም። ምን አይነት ቻሌንጅ እንደጀመርኩ አያውቁም። ምንም አይነት ባክግራውንድ የላቸው። አናራቸው ዞሮ ቲክቶክ ዞሮ እኔ ጋር ሲመጡ ስለ ሊኩዲቲ እናውራ እስቲ ብዬ ጀምራለሁ ማለት ነው። ከዛ አንተ ማነህ በላስቲክ ወንበር ቁጭ ብለህ ወይኔ ቲክቶክ ላይ ያው ለእኔ ፈኛቸው። ኢቨን ስቶሪ ላይ ራሱ አላረጋለሁ። የጻፉልኝ ኮሜንት ብቻ ያስጋሉ። ያው አይሆፕ ጠቅሞቻል ብዬ አስባለሁ። ዴይ 31 ላይ እንገናኛለን። ሰብስክራይብ ያደረጋችሁ ሰዎች ሰብስክራይብ አድርጉ። በጣም አመሰግናለሁ። ቀጣይ ያገኛችኋለሁ።